በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ ቀሲስ ዝናቡ፣ የታላቁ ደብር አስተዳዳሪ፣ የእናንተ የምዕመናን ሁሉ አባት መሪ፣ በሀገረ ስብከታችን የሀገረ ስብከቱ የስራ አስኪያጅ ኮሚቴ አባል፣ የካህናት ጉዳይ የሚከታተለው መምሪያ ኃላፊ፣ እንዲሁም ወንድሞች ዲያቆናት፣ ምዕመናን ሁላችሁ በመጀመሪያ እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ካለንበት እስከዚህ ሰዓት ድረስ የጠበቀን ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። ሊቀ ጉባኤ ቡራኬው ይድረሰኝ ይፍቱኝ ብያለሁ። እግዚአብሔር ሁላችን ይባርክ። አዳም ወዴት አለህ? ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 አዳም ወዴት አለህ? ይህንን ቃል የጻፈው ሊቀ ነቢያት ሙሴ ነው። በኦሪት ዘፍጥረት ምዕራፍ 3 ላይ የምናገኘውን ተናጋሪው ደግሞ እግዚአብሔር ነው። እግዚአብሔር ፍጥረታትን በስድስት ቀናት ፈጥሯል። በሐልዮ፣ በነቢብ፣ በገቢር ነው የፈጠረው። በሐልዮ ማለት በሐሳብ ማለት ነው። በሐሳብ የተፈጠሩ ከብርሃን በቀር የዕለተ እሁድ ሰባት ፍጥረታት ናቸው። በዕለተ እሁድ በሐልዮን የፈጠረው ይሁን ይላል፣ ያስባል እግዚአብሔር፣ ይሆንለታል። አምላክ ነው፣ ፈጣሪ ነው፣ ጌታ ነውና። ከዛ ግን መላእክት ስለተፈጠሩ መላእክት ስምንተኛ ሆነው ከተፈጠሩ በኋላ ከዕለተ እሁድ በኋላ ባለው ጊዜ ሌሎቹን የፈጠረው በቃል ነው፣ በነቢብ ከዕለተ እሁድ አንስቶ እስከ አርብ ድረስ 14 ፍጥረታትም እግዚአብሔር በነቢብ ፈጥሯል። ሰማይ ይሁን ምድር ይሁን ይላል፣ ይናገራል። በተናገረው ቃል መሰረት ይፈጠራል ማለት ነው። ለምን አስቀድሞ በሐልዮ በሐሳብ ፈጠረ ኋላ በነቢብ በንግግር አደረገው ቢባል፣ ቀድሞ ሰሚ አልነበረም። አራቱ ባህሪያት ሲፈጥር እሳት፣ ነፋስ፣ አፈር፣ ውሃ እነዚህን ሲፈጥር ሌሎችን ሲፈጥር ሰሚ አልነበረም። መላእክት ከመፈጠራቸው በፊት መላእክት ከተፈጠሩ በኋላ ግን ይሰማሉ። እነሱ ስለሚሰሙ በነቢብ አደረገው፣ እየተናገረ እንዲሰሙ እያደረገ አደረገው። ይሰማሉ እነሱ፣ እግዚአብሔር ይናገራል፣ ይፈጠራል ፍጥረት። 14 ፍጥረታትን ከዕለተ እሁድ አንስቶ ፈጠረ። መጨረሻ ላይ በሐልዮ በነቢብ በሐሳብ ወይም በቃል ያይደለ በገቢር ሶስተኛው በገቢር ነው የተፈጠረው። በስራ በዕለተ አርብ አንድ ፍጥረት ተፈጠረ። ከላይ ያሉትን ስንደምራቸው 21 ናቸው። 22ኛው ፍጥረት በገቢር የተፈጠረ ነው፣ እግዚአብሔር በእጁ የሰራው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስናነብ እንደምናገኘው ምግበር ሰባ በአርያ ነው በአምሳሌ ነው ብሎ ስላሴ ብለው በአርያችን በምሳሌያችን ሰውን እንፍጠር ብለው ከምድር አፈር ሰውን ፈጠሩት። ሕያዊ የሆነች ዘላለማዊት የሆነች ነባቢ የሆነች የምትናገር እንዲሁም ደግሞ ለባዊ የሆነች የምታስብ የምታስተውል ነፍስ በውስጡ አኑረው አዳምን ፈጠሩት። እንግዲህ አዳም በገቢር የተፈጠረ ከፍጥረታቱ ሁሉ ለየት ብሎ የተፈጠረ ፍጥረት ነው። ሲበላ፣ ሲጠጣ፣ ሲተኛ፣ ሲነሳ እንስሳዊ ባህሪ ስላለው እንስሳዊ ባህሪውን ለማየት ይቻላል። ደግሞ ሲያመሰግን፣ ሲናገር፣ ሲያስተውል ዘላለማዊ መሆኑን ስናይ ይሄ ደግሞ ከመላእክት ጋር የሚያመሳስል ባህሪ ያለው የሚደንቅ ፍጥረት ነው። አዳም ስላሴ ባህሪያቸው የፈጠሩት በእንስሳዊ ባህሪ በስጋዊ ባህሪ በዚህ ዓለም ላይ የበላ እየጠጣ የሚታይ በመላእክት ባህሪው ደግሞ ከመላእክት ጋር የሚመሳሰል የሚቀራረብ የተለየ ፍጥረት አዳም በዕለተ ዓርብ ተፈጠረ። ይህ አዳምን
ስላሴ የፈጠሩት መቶኛ አድርገው ነው። በ99ኙ ነገደ መላእክት ላይ መቶኛ ነገድ አድርገው ነው የፈጠሩት ማለት ነው። ምን ነው መቶኛ ነገድ ሆነ 99 ሆነ ለምን ጎደሉ? መጀመሪያ ሲፈጠሩ መላእክት 99 ነው፣ 100 አድርጎ ለምን አልፈጠራቸውም ቢባል መላእክት ሲፈጠሩ 100 ነበሩ። ነገር ግን ሳጥናኤል የተባለው በትዕቢት ራሱን አዋርዶ ስለወደቀ በጨለማ መጋረጃ ተጠቅሎ ስለተጣለ በሱ ምትክ ነው አዳም መቶኛ ነገድ ሆነ የገባው ማለት ነው። ሳጥናኤል ከገነት በአፋ በጨለማ መጋረጃ ተጠቅሎ ተጣለ፣ አዳም ተፈጠረና በሱ ምትክ በገነት እግዚአብሔር አኖረው። አዳም የእንስሳት ሁሉ ገዢ ነው። እንስሳት ሁሉ ሄደው እጅ የሚነሱት እሱን ነው፣ የሚያነጋግሩት እሱን ነው። በገነት የነበረው ኑሮ እጅግ ደስ የሚያሰኝ ነው። ስም የሚያወጣላቸው እሱ ነው። ለእንስሳቱ በሙሉ ሄደው እጅ ይነሱታል፣ ስም ያወጣላቸዋል። ገዢ አድርጎታል እግዚአብሔር። የእግዚአብሔር ሐሳብ በአዳም ላይ 1000 ዓመት በገነት ሊያኖረው ነው። ከዚያማ ከገቡባት የማይወጡባት ዘላለማዊ ርስት መንግስተ ሰማያት የምትባል ከገነት በኋላ ቀጥሎ የተዘጋጀች ነበረችው። ወደዚያ አስገባዋል በኢየሩሳሌም ሰማያዊት በመንግስተ ሰማያት ለዘላለም ያኖረዋል ማለት ነው። የእግዚአብሔር ሐሳብ ይሄ ነበር። 1000 ዓመት ቆይቶ ገነት ከዛ ጸህወትን በልቶ ዘላለማዊ ሆኖ ታድሶ ይገባል ተብሎ ገና መንገድ እንደጀመረ 1000 አይደለም 100 ዓመት ሳይቀመጥ 50 ሳይሆነው ገና በ7ኛ ዓመቱ ገነት ውስጥ በነበረ በ7ኛ ዓመቱ ጠላት ሰይጣን ፈተና ይዞበት ቀረበ። ሳጥናኤል ከወጣ ጀምሮ በጣም ይበሳጫል። ሁልጊዜም ይቆጣል፣ ይቀናል፣ ትዕቢተኛ ነው። ንስሐ ልግባ አይልም። እሱ ስላጣው ነገር ሳይሆን ሌሎች ስላላቸው ነገር እያየ የሚናደድ ነው። ምቀኛ ነው። መላእክት እንዴት በእግዚአብሔር ዙፋን ዙሪያ ዛሬ የሚያመሰግናሉ የሚል ስሁት ፍጥረት። እኔን እንደውም እንደ ስላሴ ሶስቱ ስላሴን አካላትን ስታመሰግኑ እኔን አራተኛ አድርጋችሁ አመስግኑ እያለ የሚታበቅ ትዕቢተኛ ፍጥረት ነው። እንዲህ ባለ ትዕቢት ሆኖ በውጪ የአዳምን መፈጠር ሰማ። የአዳምን በሱ ምትክ መተካት ሰማ። ያዝን ነበር ይላል። ያዝን ነበር፣ ይበሳጭ ነበር። በተለይ አንድ ወቅት እሪያን አግኝቶት ወደ ገነት ደርሶ ሲመጣ የት ነው ሄደ የምትመጣው ቢለው ገነት አዳምን ሰላም ልሄጄ አግኝቼው ነው። ለመሆኑ አዳም ምን ይላችኋል አለው። ምን ይለናል? ስም ያወጣልናል፣ ያነጋግረናል፣ ያጫውተናል አለው። ሌላ ምንም አይላችሁ ቢለው ሌላማ አርደ ብላን አልበጠጣን ብንለው ለምን አርጄ አበላችኋለሁ አልቤስ ለምን ጠጣችኋለሁ እናንተን በዚህ እግዚአብሔር ምን የከለከለኝ ያለና በገነት እኮ ሁሉ ፍሬ የኔ ነው ከአንዲት ጠበለስ በቀር የከለከለኝ የለም ነው የሚለን አለው። ማናት እሷ ቢለው አንድ ፍሬ አለች ብሎናል አለው እሪያ ሚስጥር አወጣ ሳያውቀው። ሳጥናኤል ደስ አለው። ምክንያቱም ከገደል አፋፍ ያለን ገፋ አድርጎ መጣል ቀላል ነው። ለካ አዳም ትእዛዝ ተቀምጦለታል። እሷን ባስጥሰው ከፈጣሪው አጣለዋለሁ ማለት ነው ብሎ በአዳም ላይ ቂም ስላለበት በሱ ምትክ ስለተተካ ልዩ ፍጥረት ስለሆነ እቺን ነገር ሲሰማ የጸበለስ ነገር ደስ አለው። እናም ገነት ሄዶ አዳምን በዛ መልኩ ለማሳት ዝግጅቱን ጀመረ። እባብ ወደ ገነት ስትሄድ አገኛት። ወዴት ነው የምትሄጂው? ወደ ገነት። ለምን አብረን አንሄድም አላት። ታሪኩ ረጅም ነው፣ አጠር አድርገን ስናየው እባብ ፈቃደኛ ሆነች። በይኔስ ከገነት ሊሸከም ይሻላት ተሸከማት። ከዛ ደግሞ ገነት ደጃፍ ላይ አንቺ ተሸከምኛለች ተሸከመችው። ተያይዘው ገቡ። ሲገቡ በአይኗ እየተመለከተ በጆሮዋ እየሰማ ስግ ሆኖ ነው የገባው። እሷ ውስጥ አድሮ በእሷ ውስጥ ተሰውሮ አዳም እኮ ፊት ለፊት ቢሄደ በጭራሽ አይቀበለው ነበር። ጥርሱን አግጦ አይኑን አፍጦ ቢገባ አይቀበለውም። ሳጥናኤልን እች አይለውም። ለምቀኝነት እንደመጣ ይገባዋል። ተሰውሮ ነው የገባው። ራሱን ሰውሮ ደብቆ ሌላ ሆኖ እባብ ሆኖ ነው የገባው። ተመልከቱ ብልጠቱ፣ ተመልከቱ ጥበቡ። በኋላ የሚሻር ጥበብ ነው ግን ይሄ። ከዛ ቀጥታ ወደ ገነት ገባ። አዳምን አነጋገረው። ንጉሰ ሰማይ ወምድር ሲለው ገና እኔ የሰማይና ምድር ንጉስ አይደለሁም፣ እንዲህ ያለ ሰላምታ እባብ ኬታ መጣሽ አላት። እባብ ብቻዋን እንዳልሆነች አዳም ጠረጠረ፣ አልተቀበላትም። ወደ ሔዋን ሄደች። ሔዋን ንግስተ ሰማይ ወምድር ደስ አላት። ከዛ ቀጠለና ሰይጣን ከእሪያ ሰምቷል። አሁን ግን ቀስ ብሎ ማውጣጣት ጀመረ። እዚህ ውስጥ ያለውን ሁሉ ብሉ ተብላችኋል አላት። ቀጥታ ሄዶ ጸበለስ ቢላት ትጠራጠረዋለች። አዎ ብሉ ተብለናል፣ አንዲት ፍሬ ብቻ ነው ጸበለስ የምትባል። ማናት እሷ ጸበለስ? ለምን ፈጣሪ እንዳንሆን ነው እንትን እንዳንሞት ነው እግዚአብሔር የከለከለን አለችው ሔዋን። አትሞቱም፣ እንደውም ስትበሉ ፈጣሪ ትሆናላችሁ አላት። ያው ትንቢት ሲናገር እኮ ነው።
አምላክ ሰው ሰው አምላክ መሆኑን አዳም ያለው አላ ያምላክነት ጸጋ እንደሚሰጠው ያዳምን ስጋ ነስቶ ፈጣሪ እንደሚወለድ ሰው አምላክ እንደሚሆን እኮ ሊናገር ነው ግን አላወቀውም እሱ ለተንኮል ነው የሚናገረው እንደውም አምላክ ተሆናላችሁ እንስትበሉ ብሎ አለና አጸበለስን አንስቶ አንስታ እንድትበላ አደረጋት ብቻሽን አትብይ ብሎ ለአዳም እንድታጎርስ አደረገ ተያይዘ ሁለቱም ወጠቁ ልብሳቸው ተገፈፈ እርቃናቸውን መሆናቸውን አወቁ ልብስ ከዛ በፊት የለም በቆዳ የተሰፋም ልብስ አለበሱ እንደዛሬ ሱፍና ጅንስም የለም ታዲያ ምን ልብስ ነው የተገፈፉ ብርሃን የብርሃን ልብስ ነው ክርስቲያን የሚለብሱት በሰማይ በገነት ያለ ልብስ የብርሃን ልብስ ነው ያ ተገፈፈ እግዚአብሔር ጸጋውን አነሳ ብርሃኑን አነሳ ያን የርቃናቸው ነው ሰው እግዚአብሔር ሲለየው እኮ ብቻው ነው የሚቀረው እናም ቀዳል ስር ሄዶ ተሸሸጉ እዛ ቀዳል ስር እንደተሸሸጉ ነው እግዚአብሔር እንግዲህ ድምጹን ያሰማ የመጣው በሰርክ ጊዜ ጌታ በገነት ውስጥ ድምጸ ሰኮና በእስ ይያሰማው ደነርሱ መጣ ይላል ሰኮና በእስ ያው ልክ የሰው ኮቴ ድምጽ እንደሚሰማው እንደዛ ይያሰማ ነው ወደ እነሱ የመጣው ለምን ቢባል እንዳይደነግጡ ነው እንዳይፈሩ ቀጥታ ከመይመጣ ድምጽ ይያሰማ ሰው ቤታቹ ሲመጣ አንኳክቶ እንደሚገባ በጥንት ዘመን ደሞ አባቶች ጻፍተው እጃቸውን አጨብጭበው ነው የሚገቡት በዛ አምሳያ እንዳይደነግጡ ነው አንድም እንዳይደግሙት ነው አንዴ አስተዋቸዋል ዝም ቢላቸው እግዚአብሔር በቃ ሁለተኛም ሶስተኛም እንድገም ይያሉ ደጋግሞ ኃጢያት እንዳይሰሩ በቃቸው ሌላቸው ነው አንዳንዴ እግዚአብሔር ቸርነትን እንደ ሌላ ነገር ቆጥረን እንዳንዳፈር እግዚአብሔር በትንሹ ይመጣል ይጠይቃል ወዴትን ያለው ይላል ከዛም አልፎ ግን ትልቁ ምስጢር አሁንም እናየው ወዴትነ ብሎት የመጣው የኋላ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ ሰው ሆኜ ስጋ ለብሼ አድንሃለሁ ላድንህ መጣለሁ ወዴትነ ይያልኩኝ ልፈልግህ አንተ ወዳለህበት መጣለሁ ሲል ነው እግዚአብሔር ይሄንን አለው አዳም በገነት ውስጥ ተሸሽገና ለርቃናችን አትብላ ያልኩህን በላህ አይደል ርቃን መሆነን በምን አወቅ አለው ሔዋን አበላችኝ አለ ሔዋን ለምን ይናረክሽ እባብ እንደዚህ አደረገች ሁሉም ግን ከመረገም አልዳኑ ሰው ኤክስኪውዝ ያበዛል ምክንያት ያበዛል ለሚሰራው አጥያት ለምን አትጾምም አይ እንዲህ ስለሆንኩ ነው ለምን አትጸልይም እንዲህ ስለ ለምን አላስቀደስክም ለምን አትቆርብም ለምን ሰዓት ገባም ምክንያታችን ብዛቱ ለአንድ ጥያቄ 60 ምክንያት ነው የምናቀርበው በሰማይ ግን በምክንያት አይዳንም እግዚአብሔር ፊት ሲቀርብ ምንም ምክንያት ተቀባይነት የለውም መግባት ነው የሚሻለው ለሳ መቆረብ ነው የሚሻለው መጾም ነው የሚሻለው እንደዚህ ዓለም ፍርድ ቤት ቀርበን እንዲህ ነው ጠበቃ አቁመን ምን ተከራከርበት አይደለም ያው በቅዱሳን ምልጃ በእግዚአብሔር ምሕረት ለገነት ለመንግስተ ሰማያት ክብር ያብቃን እንጂ በላይኛው ዓለም ምንም አይነት ምክንያት ማቅረብ አንችልም ስለዚህ ያለ ምክንያት በመደደር ወደኋላ ብለን እንደና አዳም እንዳንሆን አዳም በሔዋን ሔዋን በባብ እንደዛ እንዳይሆን ነገሩ ቶሎ ንስሐ መግባት መልካም ነው እንግዲህ በዚህ ሁኔታ አዳም በገነት ነበር ተባረው ወጣ ቁርበት ለብሶ እግዚአብሔር ባወቀው ማህባልቦ አበቦ ያመጣውን ቁርበት አለበሰው ይላሉ አባቶች ነበር የጫራውን አንበሳ የሰበረውን አንስቶ ከዚያ ላይ ቁርበቱን አውጥቶ አለበሰው ይላል አይስ ያን ጊዜ ጠብ የለም ነብርም አይጨርም አንበሳም አይሰብርም በገነት እንዲያለ ጠብ ስለሌለ ማህባልቦ ካለ መኖር ወደ መኖር ራሱ ቆዳውን አመጣ ሰማይን ያመጣ አምላክ ቆዳ ቢያመጣ ምን ይገርማል አመጣና ቁርበት አልብሶ ወጡ አላቸው አስወጣቸው ከገነት ከገነት ወጡ ገነት በሱራፊ የእሳት ሰይፍ ታጠረች እንግዲህ ታጠረች በጣም በሚገርም መልኩ የኖረባትን ገነትን ተዘግቶበት አዳም በርቀት ይመለከታጀን በደብረ ቅዱስ አኑሮት ተስፋ እንዳይቆርጥ በርቀት ገነትን አሳየው እግዚአብሔር አንድም እንደ ሳጥናኤል ቦታ አልተካብኝም ሰው ቢተካብኝ ነበር በቃ ቢጣላኝ ኖሮ ክፍት ነው አሁንም ለጊዜው ታጥሮብኛል ንስሐ ብገባ መልሳለሁ ተስፋ እንዳይቆርጥ በርቀት አኖረው ገነት ወጣ አዳም ይለናል አዳም ወዴት ነህ ራሳችን እሱን ነው ወዴት ነው ያለው አዳም በዚህ ቃል መሰረት አዳም ኋላ ንስሐ ገባ ተጸጸተ አለቀሰ ከሳጥናኤል የሚለየው በዚህ ነው አዳም ሳጥናኤል እየወደቀ እንኳን ስላሴ ሸሹ ነበር የሚለው እሱ ቁልቁል እየወረደ እግዚአብሔር ወደ ላይ ያየ እሱ የሚወርደው እሱ ቆ ነው ግን እግዚአብሔር በቃ እየሸሸኝ ወጣ ነው የሚለው ትቢተኛ ንስሐ አይገባም ጨለማ ነው ድግግ ያለ ጨለማ ነው ሳጥናኤል አዳም ግን ከራሱ ባልሆነ ምክር ነው የወደቀው ተጸጸተ አለቀሰ ገነትን የሚያለብስ እግዚአብሔርን የሚያላባታቶ አዘነ
ልጅነቱን ጸጋው ተገፎ ከወጣ በኋላ አለቀሰ። ከ5500 ዘመን በኋላ አለው እግዚአብሔርና 5500 ዘመን እስኪደርስ ድረስ ያዳም ህይወት ጉስቁልና በመድር የተጎሳቆለ ነው የሚኖረው። ነፍስና ስጋው ሲለይ ያጋንንት ነፍሱን ይዘዋት ይሄዳሉ። በሰማይም ወደ ሲኦል ነው የሚወረደው። በሲኦል የተመረጡት አባቶች እንኳንና አብርሃም እና ይስሐቅ ሳይቀር የእግዚአብሔር እጅ እንደ ድንኳኑና እየከለለቻቸው ወደ እግዚአብሔር እየከለለች እንጂ ሁሉም ወደ ሲኦል ነበር የሚወርዱት እስከ ጌታ ድረስ። በዚህ መልኩ የሰው ልጅ መራራ የጎመዘዘ ህይወት አሳለፈ። 5500 ዘመን እጅግ አስጨናቂ የሚያሳዝን ህይወት። ሰይጣን ደስ አለው ያኔ ገና ገነት ላይ ሲያስት አዳምን ደስ አለው። ሰይጣን 5500 ዘመን በጨለማ ሲኖር ደስ አለው። ያ የቀናበትን አዳምን አውርዶ ጥሎት ተጠቀጠው በሲኦል ተደሰተ። እግዚአብሔር አዘነ። ለክብር የፈጠረው ሰው ተዋርዶ ሲያይ ለምን ያዘን? በገነት ያኖረውን ነጥቆ ወስዶ ሲኦል ከቶ አታሎ ማለት ነው ሳጥናይል እዛ ሲጫወትበት ሲያይ እግዚአብሔር በፈጠረው ፍጥረት ላይ ሲቀልድ ሲያይ ለምን ያዘን? ወዲያው መመለስ ይችላል እግዚአብሔር። በቃ አዳም ገነት ግባ ማለት ይችላል። ይህም ቢያረግ ግን እግዚአብሔር ቃሉን አጠፈል ይባል ነው። የሞት ሞት ትሞት አለበላ ጊዜ ብሎታል። ዝም ብሎ ቢተው አይ እሱ ይናገራል እንጂ ያጠፋል እኮ ቃሉን ነው የሚባለው። ከዚህ ቃሉን አላጠፈም እግዚአብሔር። ባይሆን ለቃሉ ግን መጥቶ መከራውን ተቀበለለት፣ እስራቱን ታሰረለት፣ ሞቱን ሞተለት። ቃሌን አላጥፍም ግን ቅጣቱን እቀጣልሃለሁ መጥቼ ሞትህን ሞትልሃለሁ ባይሆን ያለው። ከዚህ 5500 ዘመን ሰይጣን ደስ አለው፣ እግዚአብሔር አዘነ፣ አዳም አዘነ። ህዝኑ ትኩዘ ልብ ይላል። ያዘነና የተከዘ አዳምን ነፃ ያወጣው ዘንድ ወደደ ይላል ቅዱስ ኤፍሬም ውዳሴ ማርያም የሰኞ ላይ። አዘነ ተከዘ አዳም፣ አንገቱን ደፍቶ ኖረ፣ ሲሰቃይ ኖረ፣ ሲያለቅስ ኖረ፣ ሲጮህ ኖረ፣ አቤቱ ለምን ተውከኝ ሲል ኖረ። 5500 ዘመን ሲሞላው ያ ዘመን ሲደርስ ቅዱስ ገብርኤል ተልኮ መጣ፣ ለመቤታችን አበሰራት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ በማህፀኗ ተጸነሰ። ከዚያም በቤተልሔም ግርግም ተወለደ። የማቴዎስ ወንጌል ምዕራፍ 2 ቁጥር ከቁጥር 1 ጀምሮ የሉቃስ ወንጌል ምዕራፍ 2ንም አንብቡት። ለቆጠራ እንደወጡ ሁሉም በሩን አጥብቆ ቦታ የለም ተብሎ የእንግዶች መቀበያ አዳራሽ ሁሉ ሞልቷል ተብሎ ወደ ቤተልሔም ግርግም ሄዱ። ቤተልሔም አስቀድሞ የተነገረላት ስፍራ ናት። ሚኪያስ የተባለው ነቢይ በሷ በኩል ሲያልፍ ቤተልሔምን ተመልክቶ ትንቢት ተናግሮላት ነበር። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ገዥ የሚሆን ይወጣልኛል በማለት ለዛሬው ስትታይ ትንሽ ነሽ፣ ጫካ ሆነሻል። ነገ ግን ቤተልሔም የእስራኤል ንጉሥ ይወለድብሻል ብሎ ትንቢት ተናግሮላት ነበር። ሚኪያስ 5:2 ላይ ዩት ለጊዜው ነው እንጂ ጫካ ሆነሽ ወድቀሽ መቅረትሽ፣ ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ ነጋሪት ይጎሰምብሻል፣ የኋላ ኋላ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል። አቤት ትንቢቱ! እንዲህ ብሎ ተናግሮላት ነበር። በዚህ የትንቢት ቃል መሰረት ንጉሥ ይነግስብሻል። ዘሩባቤል የተባለ ንጉሥ የእስራኤል ንጉሥ በቤተልሔም ነገሰ። ድንኳን ይተከልብሻል። ዘሩባቤል በነገሰ ጊዜ ድንኳን ተተከለባት። የነጋሪት ድምፅ ይሰማብሻል። ዘሩባቤል ሲነግስ የነጋሪት ድምፅ ንጉሥ ሲነግስ ይሰማልና ተሰማባት። እስራኤል ደጅ ይጠኑብሻል። ለዘሩባቤል ደጅ ይጠኑባት በቤተልሔም። አሕዛብ ይገብሩልሻል። ለዘሩባቤል መጥተው ገበሩባት። ትንቢቱ ሰሙ ይሄ ነው። ለጊዜው ለዚህ ነው የተነገረው። ወርቁ ምስጢሩ ደግሞ ኋላ ሊመጣ ነው። በዘሩባቤል አንጻር ያለው ትልቁ ነገር ግን አለ። ቤተልሔም ንጉሥ ይነግስብሻል ተብላ ነበር። ኋላ ደግሞ ጌታ ተወለደባት። ሰማያዊው ንጉሥ፣ ሰማይና ምድር ንጉሥ ኢየሱስ ክርስቶስ ተወለደባት። ድንኳን ይተከልብሻል ብሎ ነበር። ድንኳን ተተከለባት በቤተልሔም። የብርሃን ድንኳን፣ ብርሃን በብርሃን ሆነች። ቅዱስ ገብርኤል ለእረኞች ሲነግ በብርሃን ተሞልተው ነበር። ቤተልሔም አበራች። የነጋሪት ድምፅ ይሰማብህ ጋና ተሰማባት። ስብሐት ለእግዚአብሔር በሰማያት የሚል ወሰላም በምድር ስምረቱ ለሰብእ የሚል እስራኤል ደጅ ይጠኑብሻል። እስራኤል ደጅ ጠኑባት። መቶ ነገደ መላእክት ደጅ ጠኑባት። ወገን የተባሉ የእግዚአብሔር ወገን አሕዛብ ይገብሩብሻል። ሰባ ሰበሩ። ቤተልሔም ደመቀች፣ አበራች።
አዳም ወዴት ነው ብሎ በገነት የፈለገው አምላክ አዳምን ሊፈልግ መጣ ከሰማይ ወረደ። አሁን ነው ወዴት ነው የሚለው ቃል በትክክል የሚሰራው በሰኮና በእሲ በሰው ኮቴም ጽያሰማ ሰውኝ ሲለው ነው ብለናል። ሰው ሆኖ ጻኖ ነው በግርግም ተኝቶ ታየ መቤታችን ወለደችው። የጠኞስ ከአምስት ቀን ተነሰችው ልጇን ወለደችው። አውራጣቱን አስተረችው ጨርቅ ተቀለለችው በግርግም አስተኛችው በበረት ውስጥ መታት አለመሆኑን ለማረጋገጥ የተወለደው በርግጥም ተወልዷል ሰው ሆኖ እሱ ነው ለማለት ነው። እጁን ያሰረችው በጨርቅ የተቀለለችው በዚህ መልኩ አዳም ወዴት ነው ብሎ ከሰማይ ወረደ። እንግዲህ ይሄንን ስናስብ በጣም የሚደንቅ ፍቅር አይተናል። ለመሆኑ ከሰማይ ወረደው ቤተልሔም ላይ ያየነው ለምንድን ነው ቢባል ብዙ ነው ትርጉሙ። አንዱ ለሶስት ነጥብ ላንሳላችሁ። አንደኛው ጥበብን በጥበብ ለመሻር ነው። ጥበብን በጥበብ ለመሻር እግዚአብሔር ዓለምን ከፈጠረበት ይልቅ ያዳነበት ጥበቡ ይበቃል። ዓለምን በቃሉ እንዳለው ቀደም ይሁን አለ ሆነለት። ሰማይና ምድርን ሲፈጥር በስድስት ቀን ባሌ ሁሉ ይደረግ ይሁን ይላል ይፈጠራል። አዳምን ነው በእጁ የሰራው። ዓለምን ለማዳን ሲመጣ ግን እሱ ራሱ 9 ወር ከ5 ቀን ተጸንሶ በመኅታችን ማኅፀን ሕፃን ሆኖ ተወልዶ በበሕቅ ሊቀ ነው የሚለው በየጥቂቱ ያን ያደገው 30 ዘመን እስኪሞላው ማስተማር እስኪጀምር ለእናቱ እየታዘዘ የሚደንቅ እኮ ነው ይሄ። ብዙዎች የሚደንቃቸው ይሄ ነው። እንዴት እግዚአብሔር ከሰማይ ወርዶ በማኅፀን ተጸንሶ እንዴት ይወለዳል? እንዴት ቀስ እያለ ያድጋል? ይሄ ሁሉ አሁን የምናየው የሰው ልጆች የእድገት ደረጃን ተከትሎ እንዴት ይሄዳል? አዎ ለሰው ብሎ ጥበቡን ለማሳየት ጥበብን በጥበብ ለመሻር አስቀድሞ ታስታውስ እንደሆነ ሰይጣን ወደ ገነት ሲገባ በእባብ ተሰውሯል። ስግ ሆኖ እባብ ውስጥ ነው የገባው። ታዲያ ሰይጣን በእባብ አድሮ እባብን መስሎ እባብ ሆኖ መግባት ቻለ የሚል ታሪክ እያወቁ አምላክ ሰው ሆነ እንዴት ይገርማቸዋል። እግዚአብሔር ከሰይጣን የረቀቀ ጥበብ እኮ ነው ያለው። የፈጠረው ፍጥረት በእባብ አድሮ መግባት ከቻለ አምላክ በሰው ስጋ ተሰውሮ በመቤታችን ስጋ ተሰውሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መለኮትን ከስጋ ስጋን ከመለኮት አዋህዶ ስግው ቃል ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ሰው ሆኖ ቢመጣ ምን ይደንቃል? ምን ይደንቃል? ይሄ እኮ አይደንቅም። እግዚአብሔር በሐልዮ ሰማይና ምድርን የፈጠረ በነቢብ የፈጠረ በገቢር አዳምን እንደዛ የሰራ አምላክ የሰራው የፈጠረውን ስጋ ተዋህዶ ቢገለጥ ምን ይደንቃል? ስለዚህ ያንን አስቀድሞ እኔ ጥበበኛ ነኝ እኔ ረቂቅ ነኝ ነው በባብ ተሰውሮ ያሳትኩት ያለውን ሰይጣንን እሱን ደግሞ እንደገና ግራ ለማጋባት እሱ በአዳም ስጋ ተሰውሮ መጣ። ሰይጣን ግራ ገብቶታል። ቤተልሔም ስታበራ አይቶ ምንድን ነው አለ። ኋላ ሰባ ሰገል አይቴ ያለው ንጉሥ አይሁድ እያሉ መጡ። የተወለደ አይሁድ ንጉሥ ወዴት ነው? ወታውከት ኢየሩሳሌም ነው የሚለው። ኢየሩሳሌም ታወከች ይላል። ተወለደ አላሉም። ከፍ ብለው ዝቅ ብለው ህፃን ተወለ ንጉሥ ተወለደ እያሉ ነው የመጡት። ሰማይ ከላይ ተገልጦላቸው ኢየሩሳሌም ታወከች። በጣም ማለት ንጉሥ የሚነግሰው እኮ ንጉሥ ገሎ ነው ንጉሥ አጥፍቶ ነው እና ንጉሥ ይወለዳል ካሉ እንዴት ነው የሚሆነው ብሎ ሄሮድስ ታወከ ሲል ነው ኢየሩሳሌም ከተማ ንጉሥ ሲደነግጥ ከተማዋ አብራ ታወከች ይባላል። በንጉሥ ትጠራለች። እዚህ ታወከች የሚለው ኢየሩሳሌም ሄሮድስ ታወከ ነው። ሄሮድስ ታወከ ደግሞ እዛው በቆሙ እንዳንተው ንጉሥ ሄሮድስ ታወከ ዲያብሎስ ታወከ እሱ ላይ ያለው ዲያብሎስ ታወከ ደነገጠ። ምንድን የተፈጠረው? ቤተልሔም ታበራለች። ብርሃን በብርሃን ሆኗል። የተለየ ስሜት አለ። አሁን ደግሞ መጡ ሰባ ሰገል 12 ሆነው ፈለገ ኤፍራጥስ ላይ ሲደርሱ 9 ያውም ተበልሰው 3ቱ ናቸው የገቡት ኢየሩሳሌም ጠባብ ናት ብለው 3ቱ ከነ ሰራዊታቸው ሲገቡ ኢየሩሳሌምን አንቀጠቀጧት። ነገስታቱ ሊሰግዱለት የሚመጡት ማን ነው እሱ? ዲያብሎስ ተናወጠ። አልገለጠለትም ምስጢሩ። አላወቀ። አዳምን ጉድ አድርጎ የለ አሁን እሱ ጉድ ሊሆን ነው። በተራው ሊታወቅ ነው ሊጨነቅ ነው። ፈጣሪ ሊበቀልለት ነው የአዳምን በቀል። ፈጣሪ ተግዚኦ ተበቀል በቀል እኮ ነው። ዲያርጎ ሊበቀልለት እዚያ ሳጥናኤል ደግሞ በምትኩ ግራ ገባው። ምንድን ነው የሚሆነው አለ። እስከ መስቀል ድረስ አላወቅም። አንድ ጊዜ አምላክነት ታምር ሲሰራ ሲያው አምላክ ነው ሲል ደግሞ እንደገና እንደተራበው ነው ሲያይ ሩቅ በሲ ፍጡር ነው ሲል እንዲሁ ነው ሲታወቅ የቆየው። መጨረሻ መስቀል ላይ
እንደው ለመቀረብም እየፈራ ትምርተ ህዋት ላይ አለ። ምንድን ነው ይሄ ከስልጣኔት ለየት ያለ ነፍስና ስጋ ሁሌም ወስደው ነው የምለየው እኔ ነኝ። አሁን ግን ግርማው ያስፈራል። እንዴት ነው የምቀርበው? ማን ነው እሱ? እያለ እየተደናገጠ ሲቀር ኤሎሄ ኤሎሄ ላማ ሰበቅታ አምላኬ አምላኬ ለምን ተውከኝ አለ ጌታ። አይ አምላኬ ማካለ አምላክ አይደለም ማለት ነው ብሎ ቀረበ። ላቀርበው ተሰይጣን ይላሉ አባቶች፣ ሊያቀርበው ነው። ለምን ተውከኝ ሲሰማ ቀረበ። በነፋስ አውጣር ወጥሮ ዘቅዝቆ ሰቀለው። ለካ ባሁድ አድሬ ይህን ሁሉ ነገር ማሰራብህ ማስገርፈ ያሰቀልኩ አንተ አምላክ እንዳታጠፋኝ በሲኦል ያሉ ነፍሳትን በሙሉ ሰጥ እኔን ግን አታጥፋኝ ብሎ ለመነ። ዲያብሎስ አዳምን ባሳተበት ማሳት በዛው እሱ ደግሞ ተታሉ ጉድ ሆነ። ተበቀለለት ለአዳም ፈጣሪ። ዳግማዊ አዳም የተባለው ኢየሱስ ክርስቶስ የቀደመው አዳም የሳተውን ስህተት የወደቀውን ውድቀት በዚህ መልኩ ቤዛ ሆኖ ካሳ ከፍሎ ሻረለት። ለዚህ ነው ጥበብን በጥበብ ለመሻር አምላክ ከሰማይ ወረደ ፍጹም ሰው ሆኖ ተገለጠ። ፍጹም አምላክ ሲሆን ፍጹም ሰው ሆኖ ከሌላ በኩል ፍቅሩን ለመግለጥም ከሰማይ ወረደ ወደዚህ ወደኛ ወዳለንባት ፕላኔት ወደዚህ ዩኒቨርስ የመጣው አዳምን ፍለጋ ስለ ፍቅር ነው። ፍቅር ሳህቦ ነው የሚለው አባ ሕርያቆስ አያሉ ወልድም ፍቅር ከሰማይ አወረደው ይላል። የሚገርመው ደግሞ ከሰማይ የወረደው ለአዳም ነው። አዳም እኮ በደለኛ ነበር። ለዚህ ነው ቅዱስ ጳውሎስ ጠላቶቹ ሳለን በልጁ ሞት ታረቀን ይላል። ጠላቶቹ ነበር እኮ ነበርንኛ ሮሜ 5:10 ላይ ጠላቶቹ ነን። ጠላቶቹ ለምንሆን ለኛ ከሰማይ አምላክ ወርዶ በግርግም ተኝቶ አየነው። አምላክነትን እኮ ነው ንጉስ በመንግስቱ ጎልማሳው ሚስቱ ከመጡበት ይባላል። በመንግስቱ ላይ እኮ ነው ሄድነው። ፈጣሪ ልንሆን እኮ ነው አምላክ ልንሆን ነው እኮ የተመኘነው የሰው ልጆች። አዳም ጸበለት ሲበላ በኋላ ግን ንስሐ ቢገባ እንዲያርጎ ለበደለ ለአዳም ካሳ ለመክፈል አምላክ ከሰማይ ወረደ። ጠላቱን ፍለጋ የተጣላውን አዳምን ከመሬት ከወደቀበት ለማንሳት እሱ ያለበት ድረስ መጣ። እንዲህ ያለ ፍቅር ከወዴት ይገኛል? የሚገርመው ግን እንስሳት አውቀውት በትንፋሻቸው ትንፋሻቸውን ሲገብሩለት ሲያሞቁት የሰው ልጅ ግን አላወቀው። እኛም ፍለጋ መጥተውም አላወቅ ነው፣ በግርግም ተኝቶም አላወቅ ነው። ብዙዎች ኢየሩሳሌም ዙሪያ ቤታቸውን ዘጉ፣ የሚያስተናግደው አልነበረም። በዛች በበረት ውስጥ ነው የተወለደው። እዛ ድረስ ነው አዳምን ፍለጋ የወረደ፣ ታች ድረስ ወረደለት። ለዚህ ፍቅር ምን ይሆን መልሳችን? ዛሬም እየጨፈርን ይሆን? ዛሬም ተጠመቀ ጌታ ተወለደ እየተባለ ጭፈራ ቤት ይሆን ያለ ነው? እሳ ገባን እሱ እኛም ፍለጋ ከላይ ድረስ መጥቶ ተገኘን ይሆን እኛ? ወይስ እንደጠፋን ነው አሁን? ከኢትዮጵያ አንድ ሰው አውሮፕላን ትኬት ቆርጦ ደጃፋችሁ ላይ ደርሶ ሲያንኳኳ አላስገባህም ይባላል? ሳታስቡ ሰርፕራይዝ ሊያረጋችሁ መጥቶ። አረ እንደው ከዚህ ከሆነ ስቴት 6 ሰዓት ከሲያትል በሮ መጥቶ ድንገት ደርሶ እንደው ሰርፕራይዝ ላደርግ ነው በዓል ካንተ ጋር ላሳልፍ ብሎ ቢያንኳ አላስገባህም ይባላል? ከዛ ድረስ የመጣን ሰው አላውቅህም ይባላል? ፈጣሪ ከሰማይ ድረስ እኛም ፍለጋ መጥቶ እኛ እኮ ዛሬ ባላስገባ ነው ልባችን ውስጥ ልባችን እንደተዘጋ ነው። ስንት ነገር ሞልቶታል። የዚህ ዓለም ጉዳይ የሚያልፈው ወደ መቃብር ጥለ ነው የምንሄዱ። ስንት ነገር ሞልቶታል። እሱ ግን ስለ ፍቅሩ ከሰማይ ወርዷል። ከዚህ በኋላ የሚቀረው የኛ ነው። ወዮልን እኛም ፍለጋ መጥቶ ካልተገኘን፣ ከሰማይ ወርዶ አምላክ ሰው ሆኖ ጠፍተን ከቀረን ወዮልን ለኛ። እንግዲህ ፍቅሩን ለመግለጥ ነው፣ በሌላ በኩል ዲያብሎስን ለማሳፈር ነው። ዲያብሎስ አዳምን አንገት አስደፍቷል። ዲያብሎስ እግዚአብሔርን በገነት አሳዝኗል አዳምን ሲጥል። ያን ጊዜ የነበረው ሀዘን መቀየር አለበት። ዲያብሎስ ማፈር አለበት። እግዚአብሔር መደሰት አለበት። አዳም መደሰት አለበት። በተለይ አዳም ያሳዝናል። አቅም የለውማ። እንዴት አድርጎ የወደቀበትን ይህንን ጠላት ከትከሻው ላይ ያውርድ? ሲቀጠቅጠው 5500 ዘመን ማን ይበቀለት? ፈጣሪው። በዚህ ፈጣሪው መጣለት። አይዞህ አለው። በቀልልህ፣ አሳፍርልሃለሁ። ማአፈ ደቂቆ ህፃናት አስተዳሎ ከስብሃተ በእንተ ጸላይ ከመትን ስቶ ለጸላይ ወለ ግፋ ይላል መዝሙር 8 ላይ። ከህፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ይልና በእንተ ጸላይ
ስለ ጠላት ጠላትና ቂመኛን ለማሳፈር ይላል። ቂመኛ የሆነ ጠላት ዲያብሎስን ልታሳፍር ህፃናቱን እንዲያመሰግኑ አደረክ ይላል። ጠላትን ለማሳፈር ይወርዳል እሱ። ጠላትን ለማሳፈር ወርዷል፣ ተገልጧል። ዲያብሎስ አፈረ፣ ደነገጠ፣ ታወከ። ጠላታችን ያፈረበትን በዓል ነው ሰሞኑን የምናከብረው። ዲያብሎስ ያፈረበትን በዓል ነው ሰሞኑን የምናከብረው። የሉቃስ ወንጌል ምዕራፍ 2 ቁጥር 5 ላይ እጮኛው ከመይታችን ጋር ጻንሳ ሳለች ይቆጠር ዘንድ ሄዳይ ይላል። እጮኛው ዮሴፍን ነው፣ ጠባቂው አለ ማለት ነው። ጠባቂው ከመይታችን ቅድስት ድንግል ማርያም ጋር ሊቆጠር ዘንድ ሄዳይ ይላል። በዚያ ሳሉ የምትወልድበት ጊዜ ደረሰ ይላል። የበኩር ልጇን ወለደች፣ አውራታቱን አሰረችው፣ ዋስከበት ወስተጎል በበረት አኖረችው። ቦታ ስላልተገኘለት ነው። በጨርቅ ተቀለለችው፣ ምታት እንዳይደል ለማሳየት ነው። አንድም ዮሴፍ ኒቆዲሞስ እንደዚህ ይጠቀልሉሃል ይገንዙሃል ስትል ነው ኋላ ላይ። አንድም ካህናት ስጋህን ይጠቀልሉታል ስትል ነው የአዲስ ኪዳኑ ምስጢር። በዚያም ሀገር ተክቶ የሚጠብቁ እረኞች ነበሩ። ከእግዚአብሔር የታዘዘ መልአክ በአጠገባቸው ቆመ። ከቤተልሔም እስካሉበት ብርሃን ፈሰሰላችሁ፣ መልአኩም አትፍሩ አላቸው። እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚ ብሩክ በሀገረ ዳዊት። መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋ በረከተ ነፍስ የሚያድል የዓለም መድኃኒት የሚሆን የባህሪ አምላክ ክርስቶስ በዳዊት ከተማ በዳዊት ባህሪ ተወልዶላችኋልና ደስ ይበላችሁ አላቸው እረኞቹን። ምልክቱ ህፃን አውራጣቱን ታስሮ በጨርቅ ተጠቅልሎ ታገኛላችሁ አላቸው። ቀጥታ ተነስተው ወደ ቤተልሔም እረኞቹ ገሰገሱ። ከዚያ መልአክ ጋር ብዙ መልአክ ሲመጡ ተሰማ። ወይሴብሕዎ ለእግዚአብሔር ይላል ያመሰግኑት ነበር። እግዚአብሔርን እያመሰገኑ ወይ በሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ስብሐት ለእግዚአብሔር በሰማያት አምላክ ለሆነ ስጋ ከስላሴ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር ለጓለሚያው ስምረቱ በምድርም እርቅ ተወጠነ እያሉ በአንድ ላይ ያመሰግኑ ነበር ይለናል። ቤተልሔም ላይ ልዩ የሆነ ስርዓት ተሰራ። መላእክት ከእረኞች ጋር ከፍ ያሉት መላእክት ከእረኞች ጋር አመሰገኑ። ሰብአ ሰገል መጥተው ወርቁን፣ ዕጣኑን፣ ከርቤውን አቀረቡ። በብርሃን በተመላች ቤተልሔም ምስጋና ቀረበ፣ ደመቀች ቤተልሔም። የሚገርመው ቤተልሔም ላይ የሆነውን አንድ ነገር አስተውሉ። አዳም በመብል ምክንያት ነው የሳተው። ለአዳም በዚህ ስለሳተ ሊያሳፍርለት ነው የመጣው ብለናል። እና ሶስተኛው ምክንያት ሲያሳፍረው ዲያብሎስን እሱ ራሱ መብል መጠጦ ነው መጣ። ቤተልሔም የእንጀራ ቤት ማለት ነው። ጌታ ራሱ መብል መጠጦ ነው፣ ስጋውን ሊያበላን ደሙን ሊያጠጣን በቤተልሔም ተወለደ። በመብል ነው አይደል ሊያሳትከው፣ በጸበለስ አይደል ሊያሳትከው። ያው እኔ ራሴ መብል መጠጦኝ የመጣሁለት በእንጀራ ቤት በቤተልሔም ተወለድኩለት ብሎ ተበቀለለት አዳምን። አዳም አምላክ ትሆናለህ ብሎ ነው ዲያብሎስ ያሳተው። አምላክ ትሆናለህ ብለህ ቀለድክበት አይደል? ያው አዳም አምላክ ሆነ፣ ከስጋው ስጋ ከነፍሱ ነፍስ ነስቼ አምላክ ሰው ሆነ፣ ሰውንም አምላክ አደረግኩት፣ ሰው አምላክ ሆነ። ዛሬ በስላሴ አካላት ከስላሴ አካላት አንዱ ወልድ የሰውን ስጋ ተዋህዶ ነው በዚያ በመንበሩ ላይ ያስቀመጠው። ስለዚህ ሰው አምላክ ሆነ። አምላክ ትሆናለህ ብለህ ቀልደህበት ነበር፣ አሳፈረው አምላክ አድርጎ አዳምን። አዎ በዚህ መልኩ ረቆ በእባብ ተሰውሮ ነበር ያሳተው። እሱ ደግሞ በሰው ስጋ ተሰውሮ መጥቶ ጉድ አደረገው። ቤተልሔም ዲያብሎስ ያፈረበት፣ አንገቱን የደፋበት፣ የተጨነቀበት፣ የታወከበት፣ እግዚአብሔር ደግሞ እንደገና ደስ የተሰኘበት፣ አዳም ደስ የተሰኘባት ስፍራ ናት። አስተሪዮ ነው። ሰሞኑን የመገለጡን ነገር የምንነጋገርበት ነው። ባህረ ጥምቀቱም እንደዛው ነው። በዮርዳኖስም አዳምን ካሳተው በኋላ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል ጽሑፍ ጽፋችሁ አምጡልኝ መከራችሁን እንዳቀልላችሁ ብሏቸው ነበር አዳምን ሔዋንን። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል ጽሑፍ ጽፎ አቀረቡ። በእብን ሩካብ በማይበሰብስ ድንጋይ ላይ ያንን አጽፎ አንዱን በሲኦል አስቀመጠው፣ ሌላውን ደግሞ በዮርዳኖስ ወንዝ ተከለው። በቃ መከራ ሲያጸናባቸው መከራውን ያቀልልናል ብለው ነው የጻፉለት። የእኔ ባሪያዎች ናቸው ብሎ አውለበለበው ያንን፣ ያንተ አይደሉም እግዚአብሔር ብሎ። እንግዲህ የሲኦሉን ኋላ ጌታችን ነፍሱን ከስጋው በፈቃዱ በለየ ጊዜ ሄዶ በዚያ ያለውን ያጠፋዋል። የዮርዳኖስስ ዮርዳኖስ ሊጠመቅ ጌታ በሄደ ጊዜ በኪደተ እግሩ ጠቅጥቆ በመለኮታዊ ስልጣኑ አቅልጦ ያንን የዕዳ ደብዳቤ ደምስሶልናል። ስለዚህ ዲያብሎስን ሊያሳፍር ነው የመጣው።
ጠላታችንን ሊቀጠቅጥልን የዕዳ ደብዳቤያችንን ሊቀድልን ቤተልሔም ላይ የተጀመረው እስከ መስቀል ድረስ ይሄዳል። በጽንሰት የተጀመረው እስከ መስቀል ድረስ ይሄዳል። ዲያብሎስ መጨረሻ በነፋሳው ታር ተወጥሮ ተሰቅሎ ተዘቅዝቆ በእጁ ያሉትን ነፍሳት እስኪሰብ ድረስ ይበቀለዋል። ፈጣሪ ያሳፍረዋል። ይህ ሁሉ የሆነበት ጠላታችንን ያሳፍረበት በዓል ወቅት ላይ ነን ያለነውና ብርሃነ ልደቱንም ብርሃነ ጥምቀቱንም ስናስብ ያፈረ ጠላት ዲያብሎስ መልሶ በእኛ ላይ ስልጣን እንዳይኖረው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አይናችን ሊመለከት ይገባል። ስላደረገልን ሁሉ ምስጋና ልናቀርብ ይገባል። እናቱ ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያም ሰው በሆነ ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነባት እመቤታችንን ልናመሰግን መላእክት ከመላእክት ጋር አብረን ስብሐት ለእግዚአብሔር ልንል ለስላሴ ምስጋና ልናቀርብ ስግው ለሆነው ቃል ለኢየሱስ ክርስቶስ ምስጋና ልናቀርብ ለወለደችው ለእናቱ ምስጋና ልናቀርብ ይገባናል። ይህ ወቅት የምስጋና ወቅት ነው። የጠፋን የምንገኝበት ወቅት ነው። ሀዘናችን በደስታ የሚተካበት ወቅት ነው። በዚህ ወቅት ከዲያብሎስ ጋር የምንሻረክ ከሆነ በኃጢአት የምንገኝ ከሆነ ግን ይሄኛው ቤተልሔም ላይ ያለው ደስታ ሳይሆን የቀደመው አዳም ታሪክ ላይ ነን ያለነው ማለት ነው። ተመልሰን እዛው ገነት ጸበለስ እየበላን ነው ማለት ነው። ድጋሚ አውርድልንም ድጋሚ አይወለድልንም። ከዚህ በኋላ ወደ ሲኦል ኮርን ከዲያብሎስ ጋር ለዘላለም መኖር ነው የሚሆነው። ስለዚህ አሁን ከመጀመሪያው ጥፋት ታርመን የቀደመው አዳም ጸበለስ የቆረጠውን ሳይሆን የጠፋውን የተገኘውን አዳም ልጆች ሆነን እዚህ ጋር ቤተልሔም ላይ ከመላእክት ጋር ሐሴት ልናደርግ በጥምቀቱም ደግሞ በባህረ ጥምቀቱ የተፈጸመው ምስጢር እያሰብ ጌታ ሆይ ስለፈልግህን ስለመጣ የዕዳ ደብዳቤያችንን ስለደመሰስክልን እናመሰግናለን። እኛንም ለመገኘት አብቃን። ልባችንን አድስልን። በልባችን ላይ ዙፋን አድርገ ልባችንን ንገስበት። የቆሸሸ ልባችንን አጽድተህልን አንጽተህ ቀድሰህን ሰው አድርገን ልትፈልገን የመጣህ ለአንተ እንድንገኝ እርዳን ብለን ልንለምነው ይገባል። ሊፈልገን ለመጣ በዚህ ምድር እኛን ፍለጋ መጥቶ ላየነው ሰው ሆኖ ላየነው አምላክ ሲሆን ሰው ሆኖ በምድር ላይ ያን ሁሉ መከራ ለተቀበለልን አምላክ ክብር ምስጋና ይግባው። ስግው ቃል ኢየሱስ ክርስቶስ እንኳን ተወለደልን እንኳን ተጠመቀልን። ወልደ አብ ወልደ ማርያም ቀድመ ዓለም ያለ እናት ድኅረ ዓለም ያለ አባት የተወለደ ኢየሱስ ክርስቶስ እዚህ ዓለም ላይ ሊፈልገን እንኳን መጣልን። እንድንገኝ ደግሞ እኛንም ይርዳን። የሰማነውን በልቦናችን ያሳድርልን። አዳም ሆይ ወዴት ነው ያለኸው?